በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። በጸጋው ብልጥግና በምህረቱ ባለጠግነት ይህን ጊዜን ሰዓት ይሰጣችሁ ከእናታችሁ ማፀን ጀምሮ የእናንተ አድርጎ በክብ ሸልሞ በሞገስ ጠብቆ ጸሎታችሁን ልመናችሁን እየሰማ በሕይወታችሁ ሰልፍ ሁሉ እየመከረ እያስተማረ ይህን ጊዜ የሰጣችሁ መድኃኒታችን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ይሁን። እንደምንቆያችሁ እንደምናደራችሁ እግዚአብሔር ይህንን ሳምንት በስሙ በቅዱስ ስሙ ብሩክ ያርግላችሁ። ለምትወጡ ለምትገቡ ሁሉ ስራችሁ የተባረከ ይሁን። ተስፋ ምኞታችሁን ሁሉ በበረከት ይፈጽምላችሁ። ወደ መልእክቴ ከመግባቴ በፊት መሳሰቢያዎችን ለእናንተ አስቀምጣለሁኝ። አሁን ከተወሰኑ ቀናት በኋላ ከሁለት ቀናት በኋላ ወደ ሰዎች ለሰዎች ወደምንጸልይበት ምንማልድበት ቤተሰቦቻችንን፣ ሀገራችንን፣ ጓደኞቻችንን፣ የደከማቸውን አስቡን ያሉትን ሰዎች ሁሉ የምናስብበት ሳምንት ነው የሚመጣው። ስለዚህ በጸሎታችሁ አትርሶኝ አስቡኝ ያሉ ቤተሰቦች አሉኝ። አንድ እህቴ እግዚአብሔር እንዳከናውናት ከህይወቷ የምትፈልገውን ተስፋ ምኞቷን በበረከት እንዲፈጽምላት የሚያስጨንቃትን በህይወቷ ሰልፍ ሆኖ በህይወቷ በልቧ በመንፈሷ በስሜቷ ፊት እየወጣ የሚያስጨንቃት ሸክም እንዳለባት እና በጸሎት እንድታስቧት ይችንም እህት እንዲሁ አደራ እላችኋለሁ። የክርስትና ስሟ ወለተ ማርያም ይባላል። ደግሞ አንዲት እናት ልጄን አሜሪካን ሀገር ልኬ ለማስተማር ከዛዛ አጉል ልምዶችን ለምዶ መጥፎ ህይወት ውስጥ ገብቶ አሁን ከዛ ለመውጣት እየታገለ ነው። እግዚአብሔር መንፈስ ቅዱስ ኃይል እንዲሰጠው እባካችሁ ጸሎታችሁ አስቡልኝ ብለዋል። እነዚህን ሁለት እናቶች እህትና እናት እንድታስቧቸው አደራላለሁ። ደግሞ እግዚአብሔር ሲያስባችሁ ጎብኝቶኛል ረድቶኛል ብላችሁ እንድትነግሩን የእግዚአብሔርን ቸርነት እንድንናገር አደራላለሁ። እግዚአብሔር ከእናንተ ጋር ይሁን፣ ቤታችሁን ልባችሁን ይባርክ። እንግዲህ ዛሬ መንፈስ ቅዱስ ሊናገረን የሚወድበት ሀሳብ በመጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል 17 ላይ ቁጥር 34 ላይ ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር፣ በኋላም እከተለውና መታው ነበር፣ ከአፉ ማስጥለው ነበር፣ በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገለው ነበር። እኔ ባሪያ አንበሳና ድብ መታው፣ ይህም ያልተገረዘ ፍልስጤማዊ ይኸውን አምላክ ጭፍሮች ተቀጣጥሯልና ከእነርሱ እንደ አንዱ ይሆናል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ እግዚአብሔር ካንተ ጋር ይሆናል አለው። አሁን የእሴይ ልጅ ዳዊት ቤተልሔም በምትባለው መንደር ውስጥ ነው የሚኖረው። እንደምታውቁት በጎች የሚጠብቅ እረኛ ነበር። ትንሽ ብላቴና ትንሽ ልጅ ነበረ። ሲታይ መልከ መልካም ከመሆኑ የተነሳ ፊቱ የሴት ልጅ ፊት ይመስል ነበረ። ማንም ዳዊትን ፊቱን አይቶ የልቡን አቅም የመንፈሱን ጉልበት መረዳት ቸግረው ነበር። ምክንያቱም በጣም ትንሽ ልጅ ነው፣ በጣም ደግሞ የተመቸው የሚመስል ወጣት ነው። እሱ በህይወት ውስጥ ያለፈውን ነገር ሲናገር ሰዎች እሱን ለማመን ይቸግራቸው በነበረ ጊዜ ወደ ጦርነት ወደዚህ ወደ ፍልስጤማውያን ጦርነት ምግብ እንዲያደርስና ወንድሞቹን ትልልቆቹን እነ ኤልያብን እንዲጎበኝ አባቱ ይልከዋል። የላከው የሚልከው ሰው ስላጣ ነው እሴ።
ሄድና ወንድሞችን ያያቸው እንዴት ናችሁ በላቸው በህይወት አሉ ወይ ብለ ጠይቃቸውና ብሎ ይልከዋል። አባቱ እንኳን የልጁን አርበኝነት የመንፈስ ጉልበቱን ታማኝነቱን አያቀም ነበር። ዳዊት ሁልጊዜ ታማኝ ሆኖ የሚኖረው በእግዚአብሔር ፊት ስለነበረ ይወላችሁ ዛሬ በመሰረታዊ ጉዳይ ላይ እንነጋገራለን። በሰው ፊት ጥሩ ሰው ጻድቅ ትጉህ ጎበዝ ለመባል መስራትና በእግዚአብሔር ፊት ጥሩ ሰው ጻድቅ መልካም ታማኝ መሆን ልዩነቱን የምናይበት ትምህርት ነው። እግዚአብሔር ሊያስተምረን የሚወደው አሁን ዳዊት በሰው ፊት ብዙ አይታወቅም። ምክንያቱም እሱ ውሎ ዱር ውስጥ ነው። ቤተልሔም ሜዳ ላይ ነው። የበጎች መሰማሪያ ጫካ ውስጥ ነው የሚውለው። ስለዚህ የህይወት ውሎውን የሚያቆስ ብቻ ነው። ሰው እንዲያቅለትም ይፈልግ ሰው አልነበረም። ስለዚህ ስለራሱ ለመናገር ግድ ሆኖበታል። እዚህ ጋር አሁን ወደ ጦርነቱ ሲመጣ የፍልስጤማውያን አለቃ ጎልያድ እስራኤልን የእግዚአብሔርን ህዝብና እግዚአብሔርን ሲረግም ሲመለከት እኔ ገድለዋለሁ ብሎ በተናገረ ጊዜ ሁሉ የእስራኤል ጀግኖች ፈርተው የፍልስጤም ጀግኖች ደግሞ በጎልያድ ምክንያት በርትተው ቆመው ሲመለከታቸው እንዴት በእስራኤል ጌታ በእግዚአብሔር ስም ይቀለዳል? እኔ እወጣበታለሁ ብሎ ሲል ጉዳዩ ወደ ንጉሱ ወደ ሳኦል ደርሶ ነው። የዳዊት ዝና እንጀራ ሊያደርስ የመጣው ዳዊት በውስጡ በነበረው በእግዚአብሔር ላይ የነበረ እምነት እግዚአብሔር ጫካ ውስጥ ፈትኖ እንዳሳደገው ያውቃል። ከአንበሶች ከድቦች ጋር ታግሎ ሲያሸንፍ ያውቃል። ይሄ ደግሞ ኃይል ከሱ እንዳልሆነ ያውቃል። ከእግዚአብሔር ከሰራዊት አምላክ እንደሆነ ያውቃል። እንደሰማችሁት ስለዚህ ያመነ ብላቴና ነበር። እግዚአብሔር ላይ ዝናው ወጣና ንጉሥ ሳኦል አምጡልኝ እስቲ የትኛው ጀግና ነው ከጎልያድ ጋር ገጥማለሁ ብሎ ያለው ብሎ እንግዲህ እንዳያችሁት ወደ ቤተ መንግስት ገብቶ ነው። አሁን ይሄ ጫካ የነበረ ሰው ብድግ ብሎ ቤተ መንግስት የደረሰበት ምክንያት ጫካ ውስጥ በነበረው በእግዚአብሔር ፊት ታማኝነቱ ነው። ገላችሁ ጫካ ውስጥ በእግዚአብሔር ፊት ታማኝ ነበር። ከላይ ስታነቡት ቁጥር 32 ላይ ሳኦል ቤት ከገባ በኋላ ቤተ መንግስት ዳዊትም ሳኦልን እንደዚህ ያለው ስለ እሱ ወይም ስለ ጎልያድ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጤማዊ እወገዋለሁ አለ። እዋገዋለሁም አይደለም ያለው፣ እወገዋለሁ፣ አሸንፈዋለሁ አለ። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴናይቱ ጀምሮ ጦረኛ ነው፣ ይህን ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ንጉሱ ፍርሃቱን ጭንቀቱን አለመቻሉን ሊያጋባበት እየሞከረ ነው። አንዳንዴ ይወላችሁ እግዚአብሔር ላይ ባላችሁ እምነት ተራራ የሚያክል ነገር ለመግፋት ትነሳላችሁ። አንዲት ሴት መካን ሆና በቤተሰቦቿ ፊት እወልዳለሁ እግዚአብሔር ከኔ ጋር ነው ስትል፣ ሐኪም ደግሞ አይ ማጸነሽ እጢ ያለው እንደዚህ ያለው ቱቦ ተዘግቷል፣ እንደውም ጭራሽኑ ማጸነሽ መውጣት አለበት ብሎ ሰይጣን በሐኪም በኩል ሲመክራት፣ እንደገና ቤተሰቦቿ ደግሞ ያን ተቀብለው ግድ የለም የሐኪሙን ስምስም ሌላ ችግር እንዳይመጣብሽ ሲሏት፣ የለም የለም እኔ እግዚአብሔር ልጅ ሰጠኝ ብላ ስታምን፣ መጀመሪያ የሚዋጓት ቤተሰቦቿ ናቸው። መጀመሪያ የገዛ ዘመዶቿ ናቸው፣ ወንድሞቿ፣ አክስቶቿ፣ አጎቶቿ ናቸው። ያንቺ ነገር ደግሞ እንደው ዝም ብሎ አብሶ የጻበስ የጻድቅ ትሆኛለሽ እያሉ እምነቷን ሊያደክሙባት ይሞክራሉ። ተራራ የሚያክል ነገር ገፍታ በእምነት ለማለፍ እሷ ግን ትበረታለች። ምንድን ነው አንድ መጽሐፍ የሚለው ሴቶች ነፍሰ ጡር ሴቶች ራሳቸውን መንፈሳቸውን ልክ ጤንነታቸውን እንደሚጠብቁት የመንፈሳቸውን ጤንነት መጠበቅ አለባቸው ይለና፣ አሁን ሐኪም ቤት ቼካፕ ኖሯቸው ሲሄዱ ብዙ ሰልፍ ያለበት ብዙ ሰው ሴቶች ነፍሰ ጡሮች ያሉበት ሰልፍ ውስጥ ይገባሉ። ተራቸው እስኪደርስ ድረስ ተቀምጠው እንዴት ነሽ ስንት ወርሽ ነው ምናምንሽ ብለው እንዳያወሩ ይከለከላል። ያ ሐኪም ነው እንዳያወሩ ነው የሚከለክለው። ምክንያቱም ሁሉም ሴት እርግዝና ችግር እንዳለበት እንደፈራች እንደ እግዚአብሔር እንዲያቀላት
በሰላም ብቻ ይገላግላት ይሄን ብቻ ያውጣኝ ምትል እምታወራው ልክ እንደ ሳኦል አለመቻልን አለመውለድን መጨናገፍን ስለሆነ በፍጹም ነፍሰ ጡር ሴቶች ከሌሎች ነፍሰ ጡር ሴቶች ጋር አታውሩ ይላላከም ቤት ዝም ብላችሁ ተቀምጣችሁ እንደውም መጻፍቶችን ይዛችሁ እንድትሄዱ ይመክራሉ። እህቶቼ እንደነት ልምድ ይኖራችሁ አይደለም ከአጠገብሽ ከመታቀስ ሴት ጋር አይደለም ከገዛ ዘመዶቻችን ጋር አሱ ስለዚህ ጉዳይ መወራት የለብንም። በቃ ለእግዚአብሔር ከሰጠነው 5 ወር እንደ ኤልሳቤት ራሳችን መሸሸጋለን። ኤልሳቤት ካረጀች በኋላ ጸንሳለች። ጸንሳ 5 ወር ተደበቀች ይላል። ምክንያቱም የኤልሳቤትን ጽንስ የሰፈሩ ሰው እንዲወርድ ያደረገው ነበር። እንዴት ይሆናል ታይ ግድ የለሽም አንቺ ሴት እያሉ እያስፈራሩ ልክ እንደ ሳኦል አትችይም መውለድ አትችይም ሊሉ አትችሉ ነበር። ራሷን ግን 5 ወር ሸሸገች ነው ምለው። ራስን መሸሸግ ልመዱ። በተለይ እምነታችንን የመንፈስ ብርታታችንን በእግዚአብሔር ላይ ያለንን መጓደድ ከሚቀማን አመለካከት መራቅ አለብን። የሚገርማችሁ ቤተሰቦች ከባባር ስራዎች አሉ። አንዳንዴ በስራ ቦታ በምትሰሩበት አካባቢ እናንተ መስራት የምትፈልጉት ሲታሰብ የሚመስል የማይሆን መማር የምትፈልጉት ነገር ያን ነገር ስታነሱ ሰዎች ይስቁባቸዋል። እንዴት ይህን ታስባለች? እንዴት ይህን ያስባል? አለልክሽ ነው ያሰብሽው። ከመደነቅ አልፈው ተስፋ እንድትቆርጡ የሚሰሩ ሰዎች አሉ ያለ እረፍት። የጌታ ቃል ምን ይላል? ከሰዎች ተጠበቁ ይላል። አሁን ሳኦል ያስጠራው ሊያጀግነው እንዳይመስላችሁ ሊያዳክመው ነው። እግዚአብሔር ጫካ ውስጥ በጎች እረኝነት ላይ ያጀገነውን ወጣት ሳኦል እያደከመው ነው። አትችለውም አለ። ከልጅነቱ ጀምሮ ከጻነቱ ጀምሮ ጀግና የሆነን ሰው ልትጥለው አትችልም ነው ያለው። እችላለሁ ብሎ አንድ እረኛ ያምናል፣ አልችልም ብሎ ደግሞ ንጉሥ ያምናል፣ እስራኤልን የሚመራ ንጉሥ። አንዳንዴ ጀግንነትና እምነት የማታስቡት ቦታ ነው የሚገኘው። አለ ብላችሁ የምታስቡት ጳጳሱ ጋር ሳይኖር በጣም ተራ የቤት ሰራተኛ ወይም ደግሞ የመንደር ባልቴት ጋር ታገኛላችሁ። እምነት የእምነት ሀገሯ የት ነው? የጀግንነት ሀገሯ በእግዚአብሔር ላይ መመካት ሀገሯ የት እንደሆነ አታውቁም። ያቺ እናንተ ልብ ካለች ለማለፍ ለመሻገር ማንም አያቆማችሁ። በጣም ከባባድ ጉዳዮች አሉ። እዳ ያለብን አለን፣ ሰርተን ጠብ ያላለልን አለን። ግን ብዙ ትልቅ ነገር የምናስባለን። ያላገባን አለን፣ መንፈሳዊ ህይወታችን ያልተለወጠ ያልቆረብን፣ ለዛ ክብር ገና ያልደረስን ሰዎች አለን። ግን የምንሰማው ድምፅ ወደዛ መድረስ እንደማንችል ሳኦል ሁሉ ይናገረናል። በውስጣችን ንጉሥ ይናገረናል። ግን እግዚአብሔር በሰልፍ ውስጥ ያስተማረንን የትናንትናው አምላካችን የሰራውን ስራ እያሰብን በእግዚአብሔር ላይ መጓደድን ግን መርሳት የለብን። ሳኦል እንደዛ ቢለውም ዳዊት በፍጹም እኔ አንበሳና ድብ ስገድል ነው የኖርኩት፣ እግዚአብሔር ያንን አንበሳና ድብ እንደገደለልኝ አሁንም ጠላትን ይገድልኛል ብሎ አሸነፈ። አሁን የዳዊት ትልቁ ነገሩ ምንድነው ነው? እዚህ ጋር አንደኛ ዳዊት በእግዚአብሔር ፊት ሳይሆን በሰው ፊት ሳይሆን በእግዚአብሔር ፊት የሚጠበቅበትን የእምነት ልምምድ በተግባር ሲያደርግ የኖረ ነው። አንበሳ መግደል ማለት ቀላል ስራ አድርጋችሁ እንዳታስቡ፣ እጅግ በጣም ከባድ ስራ ነበር። ጠቦቶችን ሲወስድበት ሮጦ ተከትሎት ሄዶ ሊያስጥለው ቀስት ይወረውርበታል። ሊነክሰው ሲመጣ አንበሳውን አንገቱን አንቆ ይገለዋል። ይሄ በዛ በበጎች የረኝነት ሜዳ ውስጥ የተለማመደ ልምምድ ነው። ይህን ሲያደርግ ሳኦል አላየም፣ አባቱ ሲያቅ ወንድሞቹም አያውቁ። ግን ዳዊት በእግዚአብሔር ፊት ሁሌ ጀግና ነበር። ስለዚህ ቤተሰቦች ወደ ትልቁ ጦርነት ለመምጣት ያበቃው ይሄ ጀግንነቱ ነው። በመጀመሪያ በእግዚአብሔር ፊት ብረት ሆኗል፣ ጠንክሯል፣ አለማምዶታል። እግዚአብሔር ማንም ሳይኖር የእምነት ልምምድ ሲለማመድ የኖረ ልጅ ነው። እወቁልኝ እውልኝ ሳይል ማለት ነው። ይወላችሁ በእግዚአብሔር ፊት የእምነት ልምምድ ማድረግን ተለማመዱ ቤተሰቦች። ምን ማለት ነው? ለምሳሌ ስራ ቦታችሁ የእናንተ ስራ ቤት መጥረግ ሊሆን ይችላል። ቤታችሁ ያለችው ማዳም
መራመድ ማትችል ወይ በክራንች ምትሄድ ወይ በዊልቸር ምትሄድ ትሆናለች። እሷን ለመክፋት ሌላ ተጨማሪ የበሰራተኛ ይኖራል። ያ ሰው አጠገባችሁ የለም። እናንተ የራሳችሁን ስራ እየሰራችሁ ነው። ሴትዮዋ መሄድ ፈልጋለች። ግዴታ የለባችሁም እሷን መክፋት። አትናገርም፣ ዲዳ ነች ወይ ስትሮክ መጥቷት ሊሆን ይችላል። ስለዚህ ያን ካር ገፍቶ መውሰድ እናንተ አይጠበቅባችሁ። የእናንተ ደሞዝ የሚከፈላችሁ የቤቱን ስራ ስትሰሩ ብቻ ነው። ሴትዮዋ ግን መሄድ ፈልጋለች፣ ግን አትናገርም። ማንም የለም እዛ ቤት። መጥረጊያችሁን አስቀምጣችሁ ያችን ሴት ገፍታችሁ ወደ ወስዳችሁ ሻወር ቤት መታጠብ ካለበት ታጥባችሁ ጨርሰውን ጨርሳ እንድትመለስ ብትሰሩ በእግዚአብሔር ፊት አንበሳ ገደላችሁ፣ ድብ ሰበራችሁ ማለት ነው። ማንም አያችሁ። ይሄ ደሞዝ የሌለው ስራ ነው። እያችሁ አይመለከታችሁማ። ይኸውላችሁ ጽድቅ ማለት በደሞዝ ከምንሰራው ስራ ያለፈ ነፃው ስራ ነው። ጽድቅ ጸጋ ደን ጸጋ በጸጋው ድናችኋል፣ ጸድቃችኋል ይለናል ጳውሎስ። እኛ የምንሰራውን እግዚአብሔር እንደ ዳራጎት ነው የሚያየልን። ዋናው ጽድቅ ክርስቶስ ለእኛ ይሰራልን ስራ ነው። እሱም ማመናችን ነው። አሁን ደሞዝ የምትቀበሉበት ጉዳይ ስራ ነው። ከደሞዝ ውጭ የምትሰሩት በጎ ነገር ግን ጽድቅ ነው። እግዚአብሔር ይህን ይቆጥርላቸዋል። ከደሞዛችሁ ይልቅ የደሞዛችሁን ስራ ማዳም ትቆጥራለች፣ ወይም ካምፓኒ የካምፓኒዎች ኃላፊዎች ይቆጥሩላችኋል። ሰዓት እየቆጠረ ኮምፒውተር እየቆጠረ ይከፍላችኋል። የጽድቅን ስራ ግን የሰማይ አምላክ ነው የሚቆጥርላችሁ። ስለዚህ ማንም በሌለበት በእግዚአብሔር ፊት መልካም ማድረግን ተለማመዱ ተለማመዱ። ሰሞኑን በቅርብ ጊዜ በቤሩት ፍንዳታ ወቅት አንዲት ሴት በጣም ገኖ በጣም በገነነ ሁኔታ ስሟ ሲነገር ነበር ሶሻል ሚዲያ ላይ እና ያው እዛ ሀገር በነበረው ፍንዳታ ምክንያት ከፍተኛ ፍንዳታ ሲፈጠር እሷ ልጅ አላት፣ ቤት ውስጥ የምትንከባከባት ልጅ አለች። እና ልክ ፍንዳታው ሲፈነዳ ሮጣ ያችን ጀፋ ልጅቷ ላይ ወደቀች። ስብርባሪው እሷ ላይ ወደቀ፣ ኢትዮጵያዊቷ ልጅ ላይ ወደቀ። እሷ ቆሰለች፣ ደማች፣ እንደ ክርስቶስ ጻኗን አተረፈቻት። አሁን ይሄ የደሞዝ ስራ ሳይሆን የምን ስራ ነው? የጽድቅ ስራ። ይሄ ማለት ይኸው በጫካ ውስጥ በእግዚአብሔር ፊት ጽድቅን የመለማመድ አንበሳን ድብን እየገደሉ ለበጎች ታማኝ የመሆን ማሳያ ነው። ይህንን የሚያይ ማንም የለም። ማንም የቤት ውስጥ ካሜራ ነው የቀረጻት ትችልች። የቤቱ ሰራተኞች ይዘርፋሉ ይሰርቃሉ ብለው አሰሪዎቻቸው የገጠሙት ካሜራ ጽድቋን ቀረጸላት ትችልች። ሁልጊዜ የሚወላችሁ ማንም ባይኖር አስገራሚውን መልካሙን ስራችሁን ስትሰሩ እንደ ዳዊት ጫካ ውስጥ ምድረ በዳ ውስጥ እምነትን ተለማምዳችሁ ወጣችሁ ማለት ነው። አንድ ሰው መካኒክ ነው፣ የመካኒክ ኢንጂነር ነው፣ መኪና ይነዳል። እና አንድ ትልቅ ካምፓኒ ላይ ለመቀጠር ቃለ መጠየቅ ቀጠረዋለሁ ለመቀጠር። እዛ የሚቀጠር ከሆነ ህይወቱ በጣም የሚቀየርበት በጣም ትልቅ የሆነ እድል ያገኛልና በጠዋት ተነስቶ ልብሱን ለብሶ ምን ብሎ መኪናውን ያሽከረከረ ሲሄድ አንድ ሰው በድቀት መኪናው ተበላሽቶ መንገድ ላይ መሀል አስፓልት ላይ እጁን ያነሳለታል። ትንሽ ከቆየ ሰዓቱ ይረፍድበታል፣ ቃለ መጠየቁም ያልፍበታል። ይህን ሰው ደግሞ እዚሁ ጋር ካረዳው በጣም እንደሚቸገር ያውቃል። ግድ የለም እግዚአብሔር ያለ ይልና ያቆማል። ጥግ ተነስቶ ይወርዳል። ምን ሆንክ ሲለው እንደዚህ እንደዚህ መኪና ያስቸገረኝ እባክህ መፍቻ አለ ምናምን ሲለው ባለሙያ ነው እሱ እንዳልኳችሁ ከመፍቻ ያለፈ ሙያም አለው እና ቶሎ ብሎ እንትኖቹን አወጣ፣ እጆቹን ጓንት አደረገ፣ ያንን የመኪናውን ችግር ቶሎ ብሎ አስተካክልለት። ትንሽ ደቂቃ ይፈጀበት፣ ከዛ ገጣጠመለትና እግዚአብሔር ይስጥህ ብሎ ባረከው። ሰውየው መረቀውና ተነስቶ ሄደ። ያም ሰው ሄደ፣ ይሄኛውም ሰውዬ ሄደ። ልክ እንደደረሰ ያው ወደ ቃለ መጠየቁ በጣም ብዙ መካኒኮች መጥተዋል። ተራውን ጠብቆ ለመግባት ተሰልፏል። ልክ እንደገባ የካምፓኒው ዋናው ባለቤት፣ ቀጣሪው፣ ማናጀሩ፣ የእንትኑ የስራ አስኪያጁ ቅድም መንገድ ላይ አስፓልት ላይ የረዳው ሰው ነበር። ሲመለከተው በጣም ይደነቃል። ከት ብሎ ሳቀ። እኔ ጋር ነበር የምትመጣው አንተ ነህ አለው። ከዛ ኢንተርቪው አድራጊዎቹ ሰዎች ምንድን ነው ምናምን ብለው ሲሉ ቀደም የነገርኳችሁ
እንዳይረፍድብኝ ያገዘኝ መካኒክ ይሄ ነው አላቸው። ከዛ አጨረጨቡለትና አንተ መንገል አስፓልት ላይ ነው የተቀጠርከው ያለፍከው ሰላም ብለው እሱን አሳለፉት። ምንድነው እንዲያልፍ ያደረገው? ሜዳ ላይ ማንንም በሌለበት በእግዚአብሔር ፊት በታማኝነት ያልሰው ስለረዳል። ይላችሁ መልካም ማድረግን መማር ያለባችሁ ሰው ፊት አይደለም። ሰው ፊት ማጎብደድ ግብዝነት ይባላል። ሰው እንዲያይ የተለየ ዋጋ እንዲሰጥ፣ አለቃ እንዲያይ የተለየ ዋጋ እንዲሰጥ ጠብ እርግፍ ማለት ይኸው የቀን ስራ ምንድን ነው? ላባደር መሆን ነው። የክርስቲያኖች ኑሮ ጸጋ አደር እንጂ ላባደር አይደለም። እኛ በጸጋው ነው የምንኖር፣ በእግዚአብሔር ፊት በምናገኘው ሞገስ ነው የምናተርፈው እንጂ ሰው ፊት ሞገስ አግኝተን በሰው ፊት የምንቀበለው በፍጹም ህይወታችን ከፍ አድርጎት አያውቅም። ሰው ሰውን ወደ ላይ ከፍ አድርጎት አያውቅም። እንደምታውቁት ነው ሰው በምርጫ ካርድ የሾመውን በሚቀጥለው ዓመት በምርጫ ካርድ ያወርደዋል። አላያችሁም? ትራምፕ ሰውን ሾመው ደግሞ ሰው አወረደው። በምርጫ ካርድ ሰው ይሾመሃል፣ ካልተመቸ ያወርዳል። እግዚአብሔር ፊት ግን ሲሾም ሲያከብርህ የዘላለም ክብር ነው የሚሰጠው። ስለዚህ ሰዎች ሁልጊዜ በሰው ፊት ለመታየት የሚያወጡትን አቅም በእግዚአብሔር ፊት መልካም ለመሆን ቢሰሩበት የተሻለ ይጠቀማሉ። የተሻለ እምነትን ይለማመዳሉ፣ ጽድቅን ይለማመዳሉ፣ እግዚአብሔር እንዴት እንደሚያከብር እግዚአብሔር ማክበር ይለማመዳሉ። ቤተሰቦች እና ዳዊት ባለው መሰረት ወጣ፣ ተሰልፎ አሸንፎ በድል ተመለሰ። ምክንያቱም አስቀድሞ እግዚአብሔር ፊት የሚጠበቅበትን ስራ ሰርቷል ማለት ነው። እና ቤተሰቦቼ ሁሌም እግዚአብሔር ፊት እንዴት እንደምትኖሩ አስቡ። ማንም በሌለበት ትሰራላችሁ፣ የሰማይ አምላክ ብቻ ያያችሁ ትሰራላችሁ። በትልቅ ሀብት በረከት ሊዘረፍ በሚችል ሀብት ውስጥ የምትሰሩ ሰዎች አላችሁ። ብታጭበረብሩት መጭበርበር የሚችል ሲስተም ውስጥ የምትሰሩ ሰዎች አላችሁ። ብዙ ኮራፕሽን፣ ጉቦ፣ እጅ መንሻ ገፍቶ በሚመጣበት የስራ ቦታ ላይ የምትሰሩ ሰዎች አላችሁ። በዚህ መንገድ ሰው በሚሄድበት ሰፊ መንገድ መሄድ ትችላላችሁ። ፍጻሜው ግን ጥፋት ነው። ፍጻሜው ጥፋት ነው። የሰው ገንዘብ እግዚአብሔር በተዘዋዋሪ መንገድ ይቀበላል። የሰውን ገንዘብ በሰው ገንዘብ የሰሩት ንብረት ይወረሳል። ሀገራችን፣ ከተማችን ውስጥ በጣም ብዙ ባለቤት አልባ ህንፃዎች አሉ ይባላል። ለምንድን ነው ባለቤት አልባ የሆኑት? ህንፃ ማለት በጣም ብዙ ገንዘብ የወጣበት ብዙ የተለፋበት ሀብት ነው። ህንፃ ትልቅ ንብረት ነው። ለምንድን ነው ባለቤት አልባ የሆነው? የሰው ገንዘብ ስለሆነ ነው። የሰው ገንዘብ ሁልጊዜም ቢሆን ተመልሶ ይወጣል ከእጃችን። እግዚአብሔር ፊት ግን ስንታመን የእግዚአብሔር ሹመት የበለጠ ነው። ቅድም እንደተባለው እግዚአብሔር ፊት መታመንን ተለማመዱ፣ ማንም በሌለበት። ከዳዊት እና ከኑሮ የምንማሩ ትልቁ ትምህርት ይሄ ነው። ሁለተኛ ከዳዊት የምንማረው ትምህርት ምንድን ነው? በእግዚአብሔር ፊት ስትሆኑ እልከኝነትን አስወግዱ። ዳዊት ምድረ በዳ ውስጥ እግዚአብሔር ሲያስተምረው ይገባው ነበር። አላነበባችሁም? ቅድም ምንድን ነው ያለው ለሳኦል? ዳዊትም 37ኛ ቁጥር ላይ ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊም እጅ ያስጥለኛል አለ። አነጻጽሮታል። ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ነው ያለው። ምን ማለት ነው? እግዚአብሔር ከአንበሳና ከድብ ጋር እያታገለ እምነት እያስተማረው እንደነበረ ተገንዝቧል። ልቡ እልከኛ አልነበረም። ለእግዚአብሔር በጣም ፖዚቲቭ የሆነ አመለካከት ነበር የነበረው። አንዳንዴ በሚደርስብን ነገር ከእግዚአብሔር ጋር እየተላተምን የምንኖር ሰዎች አለን። እሱ እያስተማረን ትምህርቱን በሌላ መንገድ የምንተረጉመው ማለት ነው። ምን ማለት መሰላችሁ? ለምሳሌ ዛሬ ጠቁረሻል ብላት አንዲት ሴት ወይም አንድ ወንድ ጠቁረሃል ዛሬ ብለው አስቀያሚ ሆነሃል እያልኩት እንደሆነ የሚሰማው ሰው ሊኖር ይችላል። ደግሞ ሌላው ቀናው ሰው ደግሞ ፀሐይ መጥቶሃል ጥላ ውስጥ ማረፍ አለብህ እያልኩት እንደሆነ ሊሰማው ይችላል። ይኸውላችሁ እልከኛ ልብ ምን ብሎ ነው የሚረዳው? ጠቁረሃል ብለው እኔ አንተ አስቀያሚና ሰው የሚፈልገ ሰው አይደለህም እያልኩት እንደሆነ ይሰማውና ይናደዳል።
ጠቁሯል ደሞ ስለው አንደኛው ቀናው ሰው ደሞ ወነት ንጻሃይ መታኝ ከዚህ በኋላ ጻሃይ ላይ አልወጣም ብሎ እኔን አስተያየት እንደ ትልቅ ምክርና ግባት ተጠቅሞበት ከጻሃይ ራሱ ይተበቀበታል። ለእግዚአብሔር ልክ እንደዚህ ነው ሰዎች ይወጡ ሲገባ አንዳንዴ ምን ፈልገውን ይከለከለናል በምን ፈልገው ግዜ ላይ ደርስልን ይችላል። እምን ተረጉምበት መንገድ ግን ቅድም እንዳልኳችሁ እንደ ሁለቱ ሰዎች አንዳንዶቹ እግዚአብሔር በጣም በከፍተኛ ሁኔታ ከኛ ጋር ጻብ ውስጥ እንደገባ አድርገን በእልህ በንዴት በቂም በኃይለኝነት በሰልፍ በፊቱ ቆመናል ግን አያመለክነው ነው በቁጣ ነው ያለነው በፊቱ። እግዚአብሔር ይናገረናል እኛ ምን መልስለት መልስ ቅድም እንደመጀመሪያው ሰው በጣም በኃይለኝነት ንዴት ውስጥ ሆነናል። አማኞቹ አሁን ዳዊትና ይሄን መሰል ሰዎች ደግሞ እግዚአብሔር ሲናገራቸው እያሰለጠናቸው እንደሆነ ነው የሚገባቸው። እና በኑሮ ሰልፍ ውስጥ ይወላችሁ ችግር የሚባለው ነገር ተግዳሮት የሚባለው ነገር ሕይወታችን ውስጥ ያለብን ሰዎች እግዚአብሔር የሚሰራው ለምንድን ነው እንደዚህ አርጎ የሚሰራን ብለን ቀናውን መንገድ ማሰብ ንጉሥ ፊት እንድትቆሙ ያደርጋቸዋል። ቅድም እንዳያችሁት እንደ ዳዊት እልከኞ ስትሆኑ ግን ከራሳችሁ ጋር ትጣላላችሁ፣ ሰላም ታጣላችሁ፣ ብስጩ ትሆናላችሁ፣ ልባችሁ ይደክምባችኋል፣ እግዚአብሔር ላይ ያላችሁ እምነት ይጠፋባችኋል። እግዚአብሔር ከእናንተ ጋር በቁጣ የተሰለፋችሁ ከቆጠራችሁ ከዚህ በላይ ፈተና የለም ለሕይወታችሁ። አስተማሪ ነው። እናንተ ግን ተገዳዳሪያችሁ አላችሁ የምታስቡት ከሆነ እግዚአብሔር እና በምክሩ ጊዜ በትህትና ልብ መመከር ይሻላል ነው ቤተሰቦች። በምክሩ ጊዜ እግዚአብሔር ሲመክር በትህትና ልብ መመከር ይሻላል። ከእግዚአብሔር ጋር የሚጣሉ ይደቃሉ ብላለቻና የሆነ እግዚአብሔር ሲናገር በእልህኛ ልብ ከእግዚአብሔር ጋር ጠብ የመቅጠም ልምምድ ያለን ሰዎች ከዚህ እልከኛ ልብ ልባችንን መሰብሰብ አለብን። ዳዊት እግዚአብሔር በአንበሳና በድብ ሲታገለው እምነት እንደነበረ እንደሚያለማመዱ ይገባው ነበር። ስለዚህ ይህን ጠቀሰ በእግዚአብሔር በንጉሱ ፊት እግዚአብሔር ከአንበሳና ከድብ እንዳስጣለኝ ከዚህም እጅ ያስጥለኛል አለው። በጣም ወሳኙ ሁለተኛው ነጥብ ይሄ ነው። እልከኛ ልብ፣ እግዚአብሔር ላይ እልህ የሚይዘው ልብ ያላችሁ ሰዎች እልከኛ ልብ እግዚአብሔር እያስተማረ እየመከረ ያለውን ትምህርት የማይቀበል መሆኑን መገንዘብ ያስፈልጋል። ትምህርት ደግሞ ካልገባን ሲገባን ድረስ መማራችን አይቀርም። እልክ ሲኖረን የመከራን ዘመን ማራዘም ብቻ ነው፣ ምንም ትርፍ የለውም። ሌላ እልክ የመከራን ዘመን ነው የሚያራዝመው። ይህን አስተምሮኛል። እንደውም ምንድን ነው መጽሐፍ ደብተር ቢኖራችሁ እግዚአብሔር ያስተማራችሁን ነገር ምጽፉበት። ይህን አስተምሮኛል ብትሉ ከዛ በኋላ ያ መጽሐፍ ወደፊት በተረጋጋችሁ ጊዜ የሕይወታችሁ ትልቅ ታሪክ ሆኖ ብዙዎች የሚያነቡት ሊሆን ይችላል። ብፁዕ ቅዱስ አቡነ ሸኖዳ ሕይወቴ የሚል መጽሐፍ አላቸው። መንፈሳዊ ሕይወት ልምምዳቸውን ይጻፉበት እና ይሄ በጣም ትልቅ የሆነ ከመጽሐፍ ቅዱስ ያላነሰ ትልቅ የመንፈስ ግንባታን ይሰጣል ያ ታሪክ። ሕይወታቸውን ሲጽፉ ውድቀታቸውን፣ ብርታታቸውን፣ የሰዎችን ንግግር፣ ያለፉባቸውን ሰዎች ያሏቸውን፣ የተናገሯቸውን፣ አንበሳው ድቡ የተናገራቸውን ሁሉ ነው የሚጽፉት። ሁላችንም እኮ ድብና አንበሳ ፊት ለፊታችን ቆሞ ያውቃል። እግዚአብሔር በዛ ውስጥ ያስተማረን የጻፍን ማለፍ ነው። ከዛ ታሪካችን ነው የሚሆነው። ብስጭት፣ ንዴት፣ እግዚአብሔር ጋር የበለጠ መጣላት፣ እንደ እልህኛ ጓደኛ አድርጎ ማየት ትርፉ የመከራን ጊዜ ማርዘም ብቻ ነው። እግዚአብሔር ደግሞ ሳንማር አይለቀንም። እንደ እግዚአብሔር ያለ አስተማሪ ማን ነው ይላል ኢዮብ። እግዚአብሔር ይኸው አይደለም እግዚአብሔር ሚስቶቻችንና ሚስተሮቻችን ትምህርት ቤት መምህራኖቻችን ሳያስተምሩ ሳይገባ አያሳልፉ እና በዚህ አሁን ባልነው በዳዊት ቤት ውስጥ የምንማራቸው አበይት ነገሮች እነዚህ ናቸው። እግዚአብሔር ፊት ታማኝ መሆን፣ ማንም ባይኖር ጥሩ ስራ መስራት የሚያስገኘውን ዋጋ፣ እልከኛ ደግሞ መሆንን የሚያስከፍለውን ዋጋ፣ በተቃራኒው ደግሞ ልባችን በትህትናና በቅንነት እግዚአብሔር የሚናገረውን እየሰማ የሚያስተምረውን እየተማረ ሲያልፍ የሚደርስበትን ክብር ንጉሥ ፊት ቆመ እንድትመሰክር እንደሚያደርግ ተምረናል። የሰማነውን በልቦናችን ያሳድርብን። እግዚአብሔር ቸርነት የእናታችን
የመቤታችን በረከት የመላእክት ሁሉ ጥበቃ ከሁላችን ጋር ይሁን። ጾማችን ሁሉ የተባረከ ይሁን። ክፉ አይንካችሁ። ይህንን የትምህርት ቻናል ቤተሰብ ሁኑ። ሰብስክራይብ፣ ላይክ እና ደውል ምልክቱን በመጫን እግዚአብሔር ከእናንተ ጋር ይሁን። ቀሲስ አሸናፊ ነኝ።